የሀገር ውስጥ ጉዳዮችን አስቀድማለሁ። የኢትዮጵያ እግር ኳስ ፌዴሬሽንን እንዲሁም ደግሞ የካፍ ሻምፒዮንስ ሊግ እና የትላንትና የተደረገውን በእንግሊዝ የግማሽ ማራቶን ውድድርን የተመለከቱ ጉዳዮች በሀገር ውስጥ እናነሳለን። ከአትሌቲክስ ጉዳይ ቀዳሚ ላድርግ። ዳይት ትላንትና በእንግሊዝ ለንደን በተደረገ እንግዲህ የግሬት ኖርስ ግማሽ ማራቶን ውድድር ኢትዮጵያውያን አትሌቶች እንግዲህ ያው ማሸነፍ በችሉም ሁለተኛና ሶስተኛ ደረጃን በመያዝ አጠናቀዋል። ትላንት በተደረገው ውድድር በወንዶች ኡጋንዳዊው ጃኮብ ኪፕሊሞ 59:33 በመግባት አሸናፊ መሆን ሲችል ኢትዮጵያውያኑ አትሌት ሰሙን ለሞን ባረጋ 1:00:39 እንዲሁም ደግሞ ጀግናው አትሌት ቀነኒሳ በቀለ ከረዥም ጊዜ በኋላ ወደ ሜዳ ወደ ውድድር ተመልሶ እንግዲህ 1:01:01 በመግባት ሶስተኛ ደረጃን በመያዝ አጠናቋል። በጣም ብርቱ ፉክክር የተደረገበት ውድድር ነበር። የግማሽ ማራቶን ውድድርን እንግዲህ ትላንትና ኬንያኑ በበላይነት ማጠናቀቅ ችለዋል ማለት ነው። ያው ጃኮብ ኪፕሊሞ የግሬት ኖርስ ግማሽ ማራቶን ማሸነፍ የቻለም ቀዳሚ ኡጋንዳዊ አትሌት መሆን የቻለበት ውጤት ተመዝግቧል። በሴቶችን በተደረገ ውድድር ሄለን ኦብሪ 1:07:05 በመግባት አሸናፊ ሆናለች። እንዲሁም ደግሞ ሌላኛዊቷ ኬንያዊት ፔሪስ ጅብቺርቺር እንግዲህ ሁለተኛ በመውጣት ታጠናቃለች። 1:07:07 ነው የገባችው። አልማዛያና እንደዚሁ ከረዥም ጊዜ በኋላ ወደ ትራክ ተመልሳ ትላንትና ሶስተኛ ደረጃ ይዛ አጠናቃለች። እንግዲህ አልማዝ 1:07:10 ነው የገባችው። እንዲሁም ደግሞ ህይወት ገብረ ኪዳን 1:07:22 በመግባት አራተኛ ሆናለች። በሴቶቹ እንግዲህ እንዳነሳ ነው 1:07 አራቱም ከአንደኛ እስከ አራተኛ የወጡት አትሌቶች 1:07 ነው የገቡት። የተበላለጡት በማይክሮ ሰከንዶች ናቸው። 05 07 10 እና 22 ማይክሮ ሰከንዶችን በማስመዝገብ ከአንደኛ እስከ አራተኛ ደረጃ ይዘው አጠናቀዋል ማለት ነው። ሌላው የኢትዮጵያ እግር ኳስ ፌዴሬሽን ከሞሮኮ ሮያል እግር ኳስ ፌዴሬሽን ጋር በጋራ መስራት የሚያስችለውን ስምምነት ተፈራርሟል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራና የሮያል ሞሮኮ እግር ኳስ ፌዴሬሽን ፕሬዚዳንቱ ሚስተር ፋውዚ ትላንትና በራባት ሞሮኮ እንግዲህ የፊርማ ስነስርዓት አከናውኗል። የጋራ ስምምነት ሰነድ ነው የተፈራረሙት። በዋናነት የጋራ ስምምነት ሰነዱ የሚያካታቸው በርካታ ጉዳዮች አሉ። ከነዚህ መካከልም እንግዲህ በጋራ አብሮ መስራትን ያስችላል ስምምነቱ። ይሄም ማለት በብሔራዊ ቡድኖች የወዳጅነት ጨዋታ ጨምሮ እንግዲህ እንዲሁም ደግሞ በሴቶችና በታዳጊዎች በዳኞች ልማት ላይ ትኩረት አድርጎ የሚሰሩበት የጋራ ስምምነት ሰነድ ነው የተፈራረሙት። አቶ ኢሳያስ ጅራ ከፊርማ ስነስርዓቱ በኋላ በሞሮኮ ለነበሩ መገናኛ ብዙሃን በሰጡት ጋዜጣዊ መግለጫም በዋናነት እንግዲህ ያው ኢትዮጵያ በአፍሪካ እግር ኳስ መስራችነት ውስጥ እንደምትታወቅ አውስተዋል። ነገር ግን በአፍሪካ እግር ኳስ መስራችነት ውስጥ ብንቀመጥም እንደ ሞሮኮና ሌሎች አፍሪካ ሀገራት በሀያልነት እንደተቀመጡበት እግር ኳስ ላይ ውጤታማ መሆን አልቻለም። ይህንን ውጤታማነታችንን ለመመለስ ደግሞ እንደዚህ አይነት የተሻለ ስራ መስራት ከቻሉ ፌዴሬሽኖችና ተሞክሮ ካላቸው ሀገራት ጋር በጋራ መስራቱ የበለጠ ውጤታማ እንደሚያደርግ ነው ሀሳባቸውን ያካፈሉት። 120 ሚሊዮን ህዝብ ያላት ሀገራችን ኢትዮጵያ ህብረተሰቡ ለእግር ኳስ ያለው ፍቅር በጣም የተለየ ነው። ስለዚህ ይህንን እግር ኳስ ውጤታማ እንድንሆንበት ደግሞ የበለጠ ስራዎች መስራት አለብን። ለዛም ያሉብን ክፍተቶች ላይ ከኛ በተሻለ አንድ እርምጃ ከተራመዱት ጋር ልምድ መውሰድ አለብን የሚል አስተያየታቸውን ነው የሰጡት። ቀደም ሲል እንዳነሳ ነው እንግዲህ በሴቶች እግር ኳስ፣ በወጣቶች እግር ኳስ፣ በዳኞች ልማት፣ በአስተዳደራዊ ጉዳዮች ላይ በጋራ ለመስራት የሚያስችላቸውን ስምምነት ነው የተፈራረሙት። ይህም የኢትዮጵያ ብሔራዊ ቡድን ምናልባት በሁሉም እድሜ እርከኖቹ ከዚህ በኋላ ከሞሮኮ ብሔራዊ ቡድን ጋርም የወዳጅነት ጨዋታ ማድረግ የሚችልበትንም እድል ጭምር የሚፈጥር የጋራ ስምምነት ነው። ስለዚህ የኢትዮጵያ ብሔራዊ ቡድን በቀጣይ ከሞሮኮ ጋር እንግዲህ በወዳጅነት ጨዋታዎችን በተከታይ ጊዜ ጨዋታዎችን ሊያደርግ የሚችልበትንም እድል ያሰፋለታል ተብሎ ነው የሚጠበቀው። ሌላው የሀገር ውስጥ ጉዳያችን የሚሆነው በካፍ ሻምፒዮንስ ሊግ የማጣሪያ ጨዋታ እያደረገ የሚገኘው ቅዱስ ጊዮርጊስ ትላንትና የመጀመሪያ ዙር ማጣሪያ ጨዋታውን ከሱዳኑ አልሂላል ኡምዱርማን ጋር በባህር ዳር ዓለም አቀፍ ስቴዲየም አከናውኗል። ትላንትና እንግዲህ ያው ለቅዱስ ጊዮርጊሶች በጣም የተለየ ቀን እንደሆነ ይታወቃል። አንደኛ የ2015 ዓ.ም የኢትዮጵያውያን የዘመን አቆጣጠር የመጀመሪያው መስከረም አንድ ወይም ደግሞ የእንቁጣጣሽ አዲስ ዓመት በዓል እንደነበር ይታወቃል። ሁለተኛው ደግሞ በክለቡ ታሪክ በደማቅ ቀለም ታሪካቸውን ጽፈው ካለፉት ስፖርተኞች መካከል ክቡር አቶ ይድነቃቸው ተሰማ የቅዱስ ጊዮርጊስ እንዲሁም ደግሞ የአፍሪካ እግር ኳስ አባትና የኢትዮጵያ እግር ኳስ አባት የነበሩት ክቡር አቶ ይድነቃቸው ተሰማ ልደት ቀለው ትላንትና ቅዱስ ጊዮርጊስ የካፍ ሻምፒዮንስ ሊግ የመጀመሪያ ጨዋታውን ያደረገው ከአምስት ዓመታት በኋላም ወደ አፍሪካ መድረክ የተመለሰበት ጨዋታ ነው። በበርካታ ደጋፊዎቹ ታጅቦ ጨዋታውን ያደረገው ቅዱስ ጊዮርጊስ 2-1 በሆነ ውጤት ማሸነፍ ችሏል። የቅዱስ ጊዮርጊስን የማሸነፊያ ግቦች ደግሞ እንግዲህ ባለፈው የውድድር ዘመን እንደምናሰው 2013 የውድድር ዘመን መጠናቀቅ በኋላ የጦና ንቦቹን ወላይታ ዲቻን በመልቀቅ ቅዱስ ጊዮርጊስን የተቀላቀለውና ከሻምፒዮኖቹ ጋር ወይም ደግሞ ከፈረሰኞቹ ጋር የቤትኪንግ ኢትዮጵያ ፕሪሚየር ሊግን በመጀመሪያ ዓመት የውድድር ዘመኑ ማሳካት የቻለው ቸርነት ጉግሳ በመጀመሪያ አጋማሽ ያስቆጠራቸው ሁለት ግቦች ቅዱስ ጊዮርጊስን አሸናፊ እንዲሆን አድርገውታል ማለት ነው። በትላንትናው ጨዋታ ላይ እንግዲህ በ2-1 በሆነ ውጤት ቅዱስ ጊዮርጊስ አሸንፎ በ9ኛውና
በ30ኛው ደቂቃ ላይ ነው ግብ ማስቆጠር ቻለው። በሁለተኛው አጋማሽ የተሻለ መነቃቃት ያሳዩት አሊ ሂላሎች እንግዲህ አብዱል ወራፍ ከማስ በ80ኛው ደቂቃ ላይ ባስቆጠረው ግብ የጨዋታውን ውጤት ማጥበብ ችለዋል። ከጨዋታው መጠናቀቅ በኋላ የሁለቱም ቡድን አሰልጣኞች ሐሳባቸውን አካፍለው ነበር። ጨዋታውን አላሸነፍንም፣ ነገር ግን ካርቱም ላይ መልስ ጨዋታ አለን፣ እዛ ላይ የተሻለ ነገሮችን ለመስራት ጥረት እናደርጋለን ሲል ፍሎረንት ኢቤንግ የአሊ ሂላል ኡምዱርማኑ አሰልጣኝ ከጨዋታው መጠናቀቅ በኋላ አስተያየቱን ሰጥቷል። እንዲሁም ደግሞ አሰልጣኝ ዘሪሁን ሸንገታ በመጀመሪያው አጋማሽ ጥሩ ነበርን፣ ነገር ግን በሁለተኛው አጋማሽ የሰራናቸው ስህተቶች ግብ እንዲቆጠሩብን አድርገውናል፣ ነገር ግን 2-1 አሸንፈናል፣ የመልሱ ጨዋታ ላይም ከዚህ የተሻለ እንቅስቃሴ ማድረግ ይጠበቅብናል የሚል አስተያየቱን ሰጥቷል ማለት ነው። እንግዲህ በዋናነት በቀጣይ ሳምንት የመልሱን ጨዋታ የሚያከናውኑ ነው የሚሆነው፣ ካርቱም ላይ ነው የሚከናወነው። በዚህ ጨዋታ በደርሶ መልስ ይህንን ጨዋታ ማሸነፍ የሚችል ቡድን ወደ ቀጣዩ ዙር ማለፉን ያረጋግጣል ማለት ነው። ለማንኛውም ትላንትና ቅዱስ ጊዮርጊስ 2-1 በሆነ ውጤት እንግዲህ ይህንን ጨዋታ ማሸነፍ ችሏል። ከካዛላንና ያንግ አፍሪካ አሸናፊ ጋርም በነገራችን ላይ የደርሶ መልስ አሸናፊ ቡድን ጨዋታውን የሚያደርግ ነው የሚሆነው። መስከረም 8 በሱዳን ካርቱም የሚደረገውን ጨዋታ ማሸነፍ በደርሶ መልስ ማሸነፍ የሚችለው ቡድን ማለት ነው። በዚህ ወደ ዓለም አቀፍ ጉዳዮች ስንሻገር ትላንትና የተደረጉ ጨዋታዎችን ላስቀድም። ትላንትና እንግዲህ በስፔን በጣሊያን ሴሪያ እንዲሁም ደግሞ በጀርመን ቡንደስሊጋ የተደረጉ ጨዋታዎች ነበሩ። በጣም አስገራሚ የነበረው እንግዲህ በጣሊያን ሴሪያ የነበረው ጨዋታ ነው። በተለይም ደግሞ ምሽት ላይ ዩቬንቱስን ከሰለረንቲና ያገናኙ ጨዋታ በርካታ ድራማዊ ሂደቶች የተፈጠሩበት ጨዋታ ሆኗል። አስቀድሞ በ18ኛው ደቂቃ ላይ ካንድሬቫ እንዲሁም ደግሞ በ45ኛው በተጨመረው 5 ደቂቃ ላይ መጀመሪያ ሩብ አጋማሽ ተጠናቆ በተጨመሩት 5 ደቂቃዎች ላይ ክሪስቶፍ ፒያቴክ ሁለት ግቦችን አስቆጥረው ሰለረንቲና 2-0 እየመራ ነበር። ፒያቴክ በፍጹም ቅጣት ምት ነው ግቡን ያስቆጠረው። ፍጹም ቅጣት ምቱ የተሰጠበትን መንገድ በርካታ አወዛጋቢ ሂደቶችን ፈጥሯል። ኳሱ በእጅ ተነኳል አልተነካም የሚለው በምስል ዳኝነት ታግዘው ነው ዳኛው የፍጹም ቅጣት ምቱን የሰጡት። ነገር ግን አሁን ድረስ መከራከሪያ ነጥቦች እየሰጡበት ነው የሚገኘው። ኳሱ በተጫዋቹ እጅና እንግዲህ ጎን መሀል አልፏል እንጂ ኳሱን አልለካውም የሚሉ መከራከሪያ ነጥቦች ከዩቬንቱስ በኩል እየተነሳበት ነው የሚገኘው። ከሁለተኛው አጋማሽ በኋላ ግን ብሬመር አዲሱ ፈራሚያቸው በ51ኛው ደቂቃ ላይ እንዲሁም ደግሞ ቦኒቺ በ93ኛው ደቂቃ ላይ ለዩቬንቱስ ግብ አስቆጥረው ጨዋታውን አቻ አድርገውት ነበር። በ95ኛው ደቂቃ ላይ አዲሱ ፈራሚያቸው አርካድዚክ ሚሌክ ግብ አስቆጥሮ ነበር። ነገር ግን በምስል ዳኝነት ሊዮን ቦኑቺ ከጨዋታ ውጪ እንቅስቃሴ ላይ ስለነበር የግብ ጠባቂውን እንቅስቃሴ አስቶታል በሚል በምስል ዳኝነት ታግሶ ግቡ ተሽሯል። በዚህ ግብ መሻር ደስተኛ ነበሩ ዩቬንቱሶች፣ ምክንያቱም ደግሞ ቦኑቺ ምንም የበረኛው ላይ የፈጠረበት ተጽዕኖ የለም የሚል ሀሳብ ነበራቸው። ነገር ግን ዳኛው በምስል ዳኝነት ታግዘው ግቡን ሽረውታል። ከዚህ በላይ ደግሞ አነጋጋሪ የነበረው አድሩስ ሚሊክ ግብ ካስቆጠረ በኋላ ደስታውን ገልጾ ነበር መለያውን በመውለቅ። በዚህም ሁለተኛ ቢጫ ካርድ ተመልክቶ በቀይ ካርድ ከሜዳ ተወግዷል። ነገር ግን ግቡ ተሽሯል፣ ተጫዋቹ ግን ወደ ሜዳ አልተመለሰምና በርካታ መነጋገሪያ ነገሮችን የነበሩበት ጨዋታ ነው። ለማንኛውም ዩቬንቱሶች እንግዲህ አሁንም በጣም አስቸጋሪ የውድድር ዘመንን ማሳለፍ ቀጥለዋል። በማስሚላኖ አሌግሪ እየተመሩ ማለት ነው። እንግዲህ በትላንትናው ምሽት ጨዋታም ከመመራት ተነስተው ነጥብ ተጋርተው መውጣት ቢችሉም፣ ሌላው በፍሬንች ሊግ ሊዮንና ሞናኮን ያገናኙ ጨዋታ በሞናኮ የበላይነት ተጠናቋል። ሞናኮ ቤኖቲ ባድሻሊና ጉልሜር ማርፒያን ባስቆጠሩት ሁለት ግቦች 2-1 አሸንፏል። ካርል ቶኮይ ካምቢ የኦሎምፒክ ሊዮንን ብቸኛ ግብ ያስቆጠረ ተጫዋች ሆኗል። ሌላው በስፔን ላ ሊጋ እንደዚሁ ትላንትና ቪያሪያል የመጀመሪያ ሽንፈቱን አስተናግዷል። በሪያል ቤቲስ እስካሁን በአውሮፓ በአምስቱም ታላላቅ ሊጎች ግብ ያልተቆጠረበት እንዲሁም ደግሞ ሽንፈት ካላስተናገዱ ቡድኖች መካከል አንዱ እንደነበር ይታወቃል። ባደረጋቸው ያለፉት አራት ጨዋታዎች ምንም ሽንፈት ካለማስተናገዱ ባለፈ ደግሞ ያው እንዳነሳ ነው ምንም ግብ ያልተቆጠረበትም ነበር የዩና ኤምሬ ቪያሪያል። ትላንትና ግን እጅ ሰጥቷል። ሮድሪ 61ኛው ደቂቃ ላይ ግብ አስቆጥሮ ሪያል ቤቲስን አሸናፊ ማድረግ ችሏል ማለት ነው። ሌላው ትላንትና አመሸ ቀን ላይ በተደረገ የስፔን ላ ሊጋ ጨዋታ እንደዚሁ ሪያል ማድሪድ መሪነቱን ያጠናከረበትን ውጤት ይዞ ወጥቷል። ትላንትና እንግዲህ ሪያል ማድሪድ በማዮርካ ከመመራት ተነስቶ ነው 4-1 በሆነ ውጤት ጨዋታውን ማሸነፍ የቻለው። በዚህ ጨዋታ ላይ በእርግጥ ከጨዋታው መጠናቀቅ በኋላ በርካታ መነጋገሪያ ጉዳዮች ተፈጥሯል። በዚህም ለምሳሌነት ደግሞ የሚነሳው ማርኮ አሴንሲዮ በጨዋታው ባለመሰለፉ ደስተኛ ለመሆኑን እና ከካርሊቶ ጋር እሰጥ አገባ ውስጥ መግባቱም ጭምር ነው እየተገለጸ የሚገኘው። ለማንኛውም ትላንትና ሪያል ማድሪድ ማዮርካን ሲያሸንፍ አዲሱ ፈራሚ ሮድሪግን አንቶኒዮ ሮድሪገር የመጀመሪያ ግቡን በሪያል ማድሪድ መለያ ማስቆጠር ችሏል ጀርመናዊ ተከላካይ። ከዛ ባለፈ ፌዴ ቫልቬርዴ፣ ሮድሪጎ እና ቪኒሺያ ጁኒየር የማሸነፊያ ግቦቹን ያስቆጠሩ ተጫዋቾች ሆኗል። በተለይም ሁለቱ ወጣት ብራዚላውያን ሮድሪጎ እና እንዲሁም ደግሞ ቪኒሺያ ጁኒየር የነበራቸው ጥምረት እጅግ በጣም አስደናቂ የነበረበት ምሽት ነበር።